እነሱ በቃ በህይወት አትኖር የሚተባለችው እሷ ነበረች። አዎ ከዛ ከስድስት ልጆች የተረፈችው እሷ ናት። የጀርባዋ ግን በጣም ነው የተቀደደው። እስከዚህ እስከ ጎኗ ድረስ ማለት እንደውም ከተወለደች በኋላ 30 ደቂቃ አትቆይም አትያት ነው ያሉት አምስት ዶክተሮች ማለት ነው። በሶስተኛ ቀን ሲወጣ ወደ ቤት ሊሄድስ ነው ልጅሽን አጥቢ ብለው ደወሉልኝ ከህፃናት ክፍል። ሶስት ቀን ሙሉ ምንም ነገር ሳታደርግ ቆየች። ሴት ጎዳችሁ ዘንድ መድኃኒቱም እያለ አይሰጧቸውም። አይሰጡንም። ምንድነው ምክንያቱ? እኛ ምንም ማድረግ አንችልም። ኦልሬዲ ዶክተሩ ተቀይሯል የለም። ግን ጥቁር አንበሳ እንልክሻለን ማለት ነው። እንደ ዶክተሩ ቢቀየርስ ተጠያቂ መሆን የለበትም ወይ? መጨረሻ ላይ 24 ሰዓት ሊሞላ ሲል ለአንቺ ጥሩ አይደለም ብለው ኦፊሰር ጀነራል አንቺን ለማትረፍ ነው ልጁን እንዳታስቢ እንዳትጠብቂ። እግዚአብሔር ይመስገን፣ እግዚአብሔር በጣም ታድጓት ከብዙ እጆች አስመለጧት አለፈች። ተመስገን። ስለዚህ ጽናት ተባለች። ያንቺ ልጅ እኮ በድሜዋ አትሄድም አለ እሱን እግዚአብሔር አቀላ አንተ ነህ ያገባው። ብዙ ደም ፈሰሳት። በጣም እዛ ላይ ጦክ አጠባም። በጥጦ ክዳን እያለብኩ ነው ምግታት። በቃ ይሄ የተፈጠረባት ሁኔታ ልጅቷ ላይ በህይወት አትቆይም። እንደው ትቆይ እንኳን ቢባል በጣም ነው የምትሰቃኙ። እንደው ተስፋ የለም ቢባልም ማጥባት ለምንድን ነው የተከለከለው? ለምንድን ነው እንድታጠቢያት አልተደረገው? በጣም ቸልተኝነት አለ። በተለይ ሁለት ሆስፒታል ዘውዲቱና ጋንዲ ሰውነቷ በጣም ቀነሰ። ከ3.5 ወደ 2.9 ገባች ኪሎዋ ማለት ነው። ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሃሌታ ቤተሰቦች እንዴት ናችሁ? ድምጼ እንደምትሰሙት ትንሽ ጎርመስ ብሏል። የሰሞኑን ጉንፋን ይዞኝ እየለቀቀኝ መሰለኝ፣ ለእሱ ይቅርታ ጠይቃለሁኝ። ዛሬ በአንድ ርዕሰ ጉዳይ እንድናወራ ነው ከፊታችሁ ያለ ነው። የህክምና ሙያ በጣም ትልቅ ሙያ ነው። ኢትዮጵያ ውስጥ ያሉት የህክምና ባለሙያዎች ከህዝቡ ጋር ሲተያይ በጣም አነስተኞች እንደሆኑ ይታወቃል። እና እነዚህ የህክምና ባለሙያዎች ሙያቸውን አክብረው የሙያ ስነ ምግባራቸውንም እንዲሁ ቦታ ሰጥተውት የሚሰሩ በርካታ ናቸው። አንዳንድ ደግሞ አሉ የሙያ ስነ ምግባራቸውን የማያከብሩ ዶክተር ብለን እንኳን ልንጠራቸው የምናፍርባቸው ሰዎች ደግሞ አሉ። ዛሬ አንዲት እህታችን ከስቱዲያችን ተገኝታለች። የተገኘችበት ደግሞ ትልቁ ምክንያት የህክምና ስህተት ልጇ ላይ ያመጣውንና በእሷና በቤተሰቧ ህይወት ላይ የተደቀነውን አደጋ ልታወራን ነው። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ይህንን ፕሮግራም የምንሰራበት ትልቁ ምክንያት እንደነዚህ አይነት ነገሮች ዝም በተባሉ መጠን ጉዳቱ እየጨመረ ዝምታችንም ሌሎችን እያበረታታ እንደሆነ እየሰማንም እያየንም እንገኛለን። ስለዚህ በእንደነዚህ አይነት ጉዳዮች የሚቸገሩ ሰዎች ወይም ደግሞ የህክምና ስህተት የተሰራባቸውን ሰዎች የመደገፍ ኃላፊነት እንዳለብን እንደ ሚዲያ እናስባለን። ዛሬ መጀመሪያ ፕሮግራማችን ነው። ሌሎች እነዚህን መሰል ጉዳዮች በተለያየ ጊዜ ደርሰውናል። ምናልባት እንዲህ አይነት ችግር ካለባችሁ መተን እናውራባቸው፣ መፍትሄ እስኪንገኝ ድረስ አብረን እንጩህ ለማለት እንወዳለን። ወደ ዛሬ እንግዳችን ልውሰዳችሁ። እንግዳችን እንኳን ደህና መጣሽ። ስምሽን እስቲ ንገሪን። ጌጤ ያለባቸው እባላለሁ። እሺ፣ ጌጤ ያለባቸው እንኳን ደህና መጣሽ። እንኳን ደህና ቆያችሁ። የልጅሽ ስም ማን ነው? ጽናት መኮንን። ጽናት መኮንን፣ ዛሬ እንግዲህ ልንጨዋወት የመጣሽው ከልጅሽ ጋር በተያያዘ የተሰራውን የህክምና ስህተት ልናወራ ነው። እስቲ ስለ አወላለዷ እናውራ። የተወለደችው ጋንዲ ነው። ስትወለድ ጤነኛ ነበረች። ከዛ በኋላ ምንድን ነው የሆነው? ስትወለድ አዎ ደህና ነበረች። እና ከዛ ጋንዲ 21 ቀን ቆየ። 21 ቀን ኢንፌክሽን እንዲደርቅ ነው ብለው ዘውዲቱ ነበረ የምንልክሻሉ። 21 ቀን ሙሉ መድኃኒት ጠዋትና ማታ እየወሰደች በአንደኛው ቀን ወደ ዘውዲቱ ላኩን። ከዛም አልተቀበሉንም። በሁለተኛው ቀን ቤት ደሩና ነገ ጧት ነው አሉ፣ አልጋ የለም ተብሎ። ከተወለደች በኋላ ማለት ነው። ያ እጅ ውሃ ያቋጠረችዋን ለመስራት አልጋ የለም ተባለ። በሶስተኛ ቀን አገኘን። ከተወለደች ይሄ የሆነው ከተወለደች ከ21 ቀን በኋላ ነው።
ከተወለደች ከ21 ቀን በኋላ ውሃ ይቋጠረ ተገኘ። አዎ ምን ዋላይ ነው የተገኘው? ጀርባ ላይ ጀርባ ላይ ሲገኝ እዛ የሚሰራው እዛ ነው ተባለ። እሺ ዘውዲቱ ነው ተባለ። አልጋ ያዝን አልጋ ከያዝን በኋላ ሰርጀሪ ለመሰራት ጉንፋን ያዛት። ጉንፋን ከተያዘ ደግሞ አይቻልም አሉ። እሺ 15 ቀን ቆየ። 15 ቀን ሙሉ ከ15 ቀን በኋላ ወረፋ ደረሳት ተሰራች። የት ነበር የተሰራችው? እዛው ዘውዲቱ። ዘውዲቱ? አዎ። እሺ ማን ነበር የሰራት ዶክተር? ስማቸውን አላውቅም ግን መልካቸው አውቃቸዋለሁ። እሺ አሉ ሌሎቹ አንድ ብቻ አይደለም። እሺ ስትሰራ በጣም የነበረችዋ ትንሽ ናት ነው ይቻታል። እሺ ጋንዲ ስም እኔ አይደለም ጋንዲ ከእናት ውጭ ወደ ውስጥ አይገባ። አዎ ጀርባዋ ግን በጣም የተቀደደ እስከዚህ እስከ ጎኗ ድረስ ማለት እንደውም ይህን ፈርቼ ውዳሴ ሳይቻታለሁ ኩላሊቷን በጣም ነው የተቀደደችው። ነርቧ በጣም ነው የተነቀ ከነበረበት ቦታ በጣም ሰፍቶ ነው የተደረገው። በጣም ትንሽ ናት የዚች ነው ያልናት መጠና ነው ይቻታለሁ። ከዛ በጣም ተጎዳች ብዙ ደም ፈሰሳት በጣም በዛ ላይ ጡት አጠባም በጥጦ ክዳን እያለብኩ ነው ምግታት ሰውነቷ በጣም ቀነሰ። ከ3.5 ወደ 2.9 ገባች ኪሎዋ ማለት ነው። እና ወተት ኒውሮ ሰርጀሪ የሚባል ክፍል አለ የነርቭ ክፍል እዛ ወተት ይሰጣት ብለው ይልካሉ። እላይ ደግሞ አልጋ ቤት ደግሞ አይሰጠም ይላሉ። ምክንያቱ ምን ነበር? ምክንያቱ እንዳልኩ ለዚህ ብላ አልጋ መያዝ አለባት ወይ ሌላ ተጓዳኝ ህመም ኑሯት አልጋ መያዝ አለባት ተባለ። ወተት ቀያይር ይሉኛል ልዶሚ ብዙ አይነት ወተቶች ገዛሁ ግን የእሷ ሰውነት ሊያገግም አልቻለም። ምክንያቱም በጣም ነበር እንትን ታሳዝናለች። ኪሎዋ በጣም ትንሽ ነው። እስኪ ነው እስኪ ፈርሚ ለማንኛውም ፈርሚ ብሎ አስፈረሙ። ለህይወቷ ስጋት ስለነበር ማለት ነው። በጣም ትንሽ ናታ። ካሉት ልጆች ወደ 6 ነን። እሷ ናት በጣም ትንሽ የምታሳዝን። አጠባም ሌሎቹ ጠባሉ ጫወታሉ። እንደሱ አይነት ጊዜ ያለባቸው እንደውም ከፍ ያለ ነው የነሱ። እንደው ይሄ ጭንቅላት ውሃ የሚባል ፕሮቲን የሚባል አለ። ያ ፕሮቲኑ ከፍ ያለ ነው የነሱ። የእሱ አነስተኛ ነበር እና እነሱ በቃ በህይወት አትኖርም የተባለችው እሷ ነበረች። ከዛ ከ6 ልጆች የተረፈችው እሷ ናት። ኦኬ ሌሎቹ በህይወት የሉ። ይሄ ሲሰራ ጀርባቸው ሲሰራ ውሃ ወደ ላይ ወጣ ወደ ጭንቅላታቸው ማለት ነው። ቱቦ ሲደረግ ከቱቦ ውጪ ኢንፌክሽን ይወጣል። ደም እና መንገድ የቀላቀለ ነው ኢንፌክሽን የሚሆነው ይወጣል። በጣም አልቻሉም። እኔ ወጣሁ። ከዛ ተሰራች። ይሄኛው ጀርባ ከተሰራ በኋላ ከሳምንት በኋላ ይሄ ቱቦ ገባላት እዚህ ጋር ከጀርባ ማለት ነው። አዎ ይሄው ከዚህ ጀምሮ ገባላት። አዎ የዚህ ጊዜ በጣም ከበደት። ኦኬ በጣም ደከመች። ተባበሩኝ። ያው እንደምን ነርሶቹ ዶክተሮቹም ተባብ ግሉኮስ ኦክሲጅንም ተደረገላት ትንሽ ደህና ሆነች። ከሁለት ወር ይሄ ነገር የሆነው ከተወለደች ከሁለት ወር በኋላ ነው አይደል? ሐምሌ 6 ተወለደች። እሺ ሐምሌ 6 ተወልዳ ልክ 21 ቀን እንደቆየን ወደዛ ተሄድን። እሺ ወደ ዘውዲቱ። እነሱ ያው እንዳልኩ ለጋንዲ ስትወለድ ያ የሆነው ነገር ከተወለደች በኋላ 30 ደቂቃ አትቆይም አትያት ነው ያሉ። አምስት ዶክተሮች ማለት ነው። ከአምስቱም አንድ እንኳ ተስፋ የሰጠ የለ። እስቲ ሁኔታውን እናያለን ወይ ህክምና ትወስዳለች አላለችኝም። ስለዚህ ገና ሳትወልጂ በፊት ጉዳዩ እንደነበረባት ይታወቅ ነበር ማለት ነው። የነገሩም 8 ወር ላይ ነው። 8 ወር ላይ አይሉትና ወደ ጋንዲ ሪፈር ሲልኩኝ ምክንያቱ ምንድን ነው አሉሽ? ምክንያቱ የእነሱ በቂ ምክንያት የሚያቀርቡልኝ የአንቺ ፎሊክ አሲድ እና አይረን እጥረት ነበረብሽ በደምሽ ውስጥ። ኦኬ ስለዚህ እሱ ነገር እጥረት እንደነበረ አይታወቅም ነበረ በጋንዲ ሆስፒታል? አይታወቅም። መጀመሪያ ጤና ጣቢያ ነበረ ያለ ምርመራ በምንም ይኖርብኛል ብለህ ይህን አታስበውም። በጣም ብዙ እናቶች አይ በየጊዜው ክትትል ስታደርጊ ይሄ ነገርሽ እንደዚህ ነው ምናምን እያሉ ውጤት አይነግሩሽም ነበር? ጤና ጣቢያ መጨረሻ ላይ ነው ያንን ነገር ነው። ስምንት ወር ስገባ አልትራሳውንድ ሲያዩ አይ ትክክል አይደለም ምን ሆናቸው ስላቸው አይ በቃ ጋንዲ ይጫሉ። ጋንዲ ሲሄድ
መጣው ዛጋን ስታይ ነገር ልጅሽ ጭንቅላቱ ሀለው ጀርባ ላይ ወሃላት ጭንቅላቱ ትልቅ ነው ተወልዶ ምንም ልጅ አይሆንም ይሆነ ተስፋ እንኳን አይንተን አይሉ ተስፋ የሚሰጣ ነበርም ተወልዶ እንኳን ጤነኛ አይሆንም ይሳቃያል እንጂ ደስቀያል እንደገና ምን ያህል ደቂቃ አይቆይም አመንኳችሁ በጣም ከዛ ግን እግዚአብሔር ይመስገን ሁሉም አልፎ እንዳሉት ፈርቼ ነበር እኔ ጋንድ ያለው በቃ የለችም ብዬ በሶስተኛ ቀን ሲወጣ ወደ ቤት ሊርስ ነው ልጅሽን አጥብ ብለው ደወሉልኝ ከህፃናት ክፍል እንጂ ልጅሽን እንዳታያት ከ30 ደቂቃ በላይ አትቆይም ከተወለደች በኋላ ብለውሽ ነበር አይደል አምስቱም ለሊት ሙሉ ሲያዩ አምስት ዶክተር ናቸው አትቆይም አሉ ከአምስቱ አንዳቸውም እንኳን ከምን ሊደረግ ይችላል? ሁኔታውን እይ ተከታተያለኝ ይል ተስፋ አታድርጊ አትያት እንዴው ልጅ ነሽ አንቺ ትወጃለሽ ነው እኔ በጣም ነገሩን በጣም አካብጄ የሆነ በጣም እንደ ከባድ ነገር ነበር ያየሁት እንደዚህ አይነት ነገር በህይወቴ ሰምቼ ነው አላቅም ልጆች እንዲህ አይነት ነገር ተፈጥሯል እንዲሆኗል በቂ ትምህርት አይሰጡም ብቻ አንተ እንድትጨነቅ ነው ይሄ ነገሩን በጣም ያሳፍታል ይሄ እንዲህ ነው አይ ተወልደው እኮ ይሄ ይሰራል ይሄ እንደዚህ ነው ሁኔታው እንዲህ ነው ሆኗል አንዴ እናንተ እንዲበርቱ ይል በጣም ነው የሚገዱ ኦኬ ተስፋ አስቆራጭ ነገር ነው የሚናገሩት አዎ ምንድን ነበር የሚሉሽ በቃ ይሄ የተፈጠረባት ሁኔታ ልጅቷ ላይ በህይወት አትቆይም እንዴ ትቆይም ካልቢባል በጣም ነው የምትሰቃዩ ነው ያለው ከዛ ተስፋ ቆረጥኩ እኔ የራሴ በጣም ተስፋ ቆርጦ ለሊት ሙሉ ነው እንግዲህ እንደዛ አምስት ዶክተሮች ናቸው ይመጣሉ ይሄዳሉ ያያሉ ሷት መጣም መጨረሻ ላይ 24 ሰዓት ሊሞላ ሲል ላንቺ ጥሩ አይደለም ብለው ኦፊሰር ጀነራል ኦኬ አንቺን ለማትረፍ ነው ልጁን እንዳታስቢ እንዳትጠብቂ እዛ ሰርጀሪ የሚታረገኝ ዶክተር አልኳት ቢያንስ ህክምና ማግኘት አይችልም ስላት ቢያገኝም እንዳልኩሽ ከዛ በር ላይ ጓደኛዬ ነበረች አባቷም ነበረ እስቲ አንዷ ልጅ ተከታተሉ እናንተ በር ላይ ቆማችሁ እዩ አለች እቺ ልጅ እነሱ እንዳሉት ላትሆን ትችላለች እናንተ ተከታተሉ አለች ከዛ ወስደው ሙቀት ክፍላ እንትን አስገቧት ሙቀት ክፍልም አልገባችም ኖርማል ልጅ የህፃናት ጨቅላ ህፃናቶች የሚተኙበት አልጋ ነው የተኛችሁ ግን በዛ ሰዓት እሷ የምትፈልገው ጡት ነው ግን እንዳታጠብ ይተብለሻል የመጣው ዶክተር ሁሉ ቼክ ላይ አደረገኝ በቃ ያንቺ ፋይልሽ እኮ ይናገራል ምን አጠብቂ በቃ ምንም ማድረግ አይቻልም ነው የሚሉኝ ጨርሻ ላይ ያው በሶስተኛ ቀን ሄድኩኝ እዛ አገኘኋት አየኋት ጡት ብትባል እንዳለች በሶስተኛ ቀን ያው አንቺ ከዛ ከሶስት ቀኑ በፊት ሰዎች ሲመጡ የህክምና ዶክተሮቹም ነርሶቹም ሲመጡ ምንም ስለልጅሽ የጠየቅሻቸው ጉዳይ ጠየቅኩኝ የልጅ ይሳሉ ፋይልሽ ላይ እኮ ፋይሏ ላይ ይናገራል ምንድነው ይናገራል ማለት ጥሩ እንዳልሆነ ኬዟ በጣም ጥሩ እንዳልሆነ ይናገራልና አጠብቂ ያሉ ግን አለች በህይወት ኖራ ግን አጠብቂ ምን ማለት ላይ ሶስተኛ ፎቅ ላይ ህፃናት ጨቅላ ህፃናቶች ምንት ላይ አለች እሺ የሆነው ነገር ሆኗል ምንም ማድረግ አይቻለም ከዛ ከጨቅላ ህፃናቶች ዶክተር ተደውሎ የኔ ስልክ ላይ ተመዘገበው ልጅሽን አጥባለሁ እንዴ ከዛ ሰዓት ድረስ እንዳልየለሽ ነበር እንደልሽ ነበር ማሰበው የሚመጡት ነርሶችም ዶክተሮችም እንዳልች እንትን አይሉም እስቲ ሄደን ጠይቅ እናጣራ ወይ ልጅሽን ታጠቢያለሽ አይሉኝ ደውሎ አጥቢ እንደዚህ እኮ ብላችሁ ነበር ታብዬ እኮ ነበር አይ ነይ አጥቢያት አልቻለ ሲሄድ እዛ ያሉት እናቶች ሁሉ በጣም ገረማቸው በጣም የምትገርም ጻናት ሶስት ቀን ሙሉ ምንም ነገር ሳታደርግ ቆየች ሶስት ቀን ሙሉ በጣም በቃ አፏ ደርቋል እንዲህ ያለች ጡት በጣም ነበር የምታሳዝነው ከዛ በኋላ ቲዩብ ገባ ባፍንጫ ለምግብ ማለት ነው አሳጊን በመርፌ በስሪንጅ በየሁለት ሰዓቱ ወተቱን እየመጠበቅ በአፎስ ከተ በየሁለት ሰዓቱ ከዛ ጡቴ ምን ቢያል ፈርጣለ በጣም ተጭ ራሴን ሁሉ አመኛል ትግግችን ቀጥ የተነሳ ምን ቢያል አልፈርጣለ ከዛ በሳምንቱ ሳምንት ሙሉ እንደምንም ጡቴ ፈረጠ ከዛ ያለኩ ኦኬ ተጫጥ ነው በጣም ደና ነበርሽ ሰውነቷም ቆንጆ አሁን ያይታል ስትወልድ ስንት ኪሎ ነበርሽ 3.5 ሶስት ነጥብ አምስት ኦኬ
ደህና ሆነች። ሰይቱ ጉዳችሁ ዘንድቶ ሶስቱ ቀን ሳትጠባ አንዲት የገና የተወለደች ልጅ ማቆየት በጣም ይገርም ነው። እነዛ ሶስት ቀናት አላቀፍ ማለት አይዋት ነው ይባል መስለኛል። ፋይሉ ሲሄድ እዛም ተጽፎ ስለሆነ እዛ ያሉት ተስፋ ቆርጠዋል። ሁኔታውን ሲያዩ ነው እንደገና ደውለው። አው ግን እኮ በህይወት እስካለሽ ድረስ እናትም በህይወት እስካለሽ ድረስ እንደው ተስፋ የለም ቢባልም ማጥባት ለምንድን ነው የተከለከለው? ለምን እንድታጠቢያት አልተደረገው? ያው የተባለው ነገር ነው ተጽፏል። ለሊት ሙሉ ሲጻፍ እንትን ሲለኝ ሲከታተሉኝ ሆኖ እስካለሽ ድረስ ሁኔታ ተዘርዝሮ ተጽፏል። አው እስካለሽ ድረስ ነው እኔ ያሳ ማለት። ከዛ በኋላ ምን ኮምፕሊኬሽን ይገጥማታል እንግዲህ ተስፋ የላት ምናምን ያሉት ነገር እንዳለ ሆኖ ግን በህይወት እስካለሽ ድረስ ያለውን ሙከራ ሁሉ አሟጦ ማረግ ለምንድን ነው ያልተፈለገው ብዬ ነው። ከምናይ መንግስት ስለታለ በጣም ድክመታል፣ በጣም ቸልተኝነት አለ። መጽናናት የሚባል መስበይ ተስፋ አስቆራጭ ነው እንደምናገር። በጣም ተስፋ ነው የሚያስቆርጥ። ምን ያንዳንዱ ነገር ስጠይቃቸው በቅንነት የሚመልስ በቅንነት የሚመልስ ሁሉም በቃ የሆነ ስልቹ ነው ሁሉ ነገር ማለት ነው። ኢቭን እናቶች አስፈልጊ የሆነ ወላጅ እናቶች እንኳን አስፈልጊ የሆነ ነገር እዛ ውስጥ ያለ ከግቢ ውጭ ነው የምትገዛው። አንድ ቀን ሙሉ ጧትም ማታም ያውን የውጭን እየተባለ መድኃኒት ከውጭ ነበር የምገዛው። እንግዲህ ጨቅላ ህፃናት ናት፣ እዛ የማግኘት መድኃኒት መግኘት መጥታላት አናገኝም፣ ውጭ ነው የምንታዘዘው። መድኃኒቱም እያለ አይሰጧቸውም። አይሰጡንም። ምንድን ነው ምክንያቱ? አላቅም። የለም ነው የምትባለው። ለሁሉም ሰው ነው እንደዛ የሚያደርገው? ለሁሉም የለም። ለምን ለሊት አይሆንም? ለሊት ስድስት ሰዓት ለመሰጥ ለምን የለም ትባላለህ? ወታ ነው የምትገዛው። እያለ እያያቸው እያለ ወይ ሌላ ሰው ሲጠቀም ታያለ። ከዛ በሆነ በሆነ ነገር ምክንያት ይነግረዋል። ለምንድን ነው እንዲህ እያለ ስትላቸው አንዲ ነው አንዲ ስለሆነ ስለሚለያየ የተወሰኑ ማለት አሁን ሌሎች ሰዎች ሲጠቀሙ ታያለ አልሽኝ። እና ሌሎች ሰዎች ሲጠቀሙ ለምን እንዴት እንደተጠቀሙ ጠይቃችሁ ታውቃላችሁ? ይለያየናል፣ እንደ ኬዙን ይሉናል። አሁን ተመሳሳይ ልጆች አሉ ከማማ ጋር እንደዚህ አይነት ልጆች ኢንፌክሽን ለኢንፌክሽን ተብሎ የሚወስድ መድኃኒት አለ። ሲያስገዙን ግን ለምንድን ነው ውጭ የምታስገዙን? አይ አቅም ለሌለውም ይሉናል። አቅም ለሌለውም እዚህ እንዲገዛ ነው ያው ግዴታ ለልጅ ሲሆን ታደርገዋለህ። በጣም ቸልተኝነት አለ። በተለይ ሁለት ሆስፒታል ዘውዲቱና ጋንዲ። ከዛም በኋላ እንግዲህ ከጋንዲ በኋላ ወደ ዘውዲቱ ነው የሄዳችሁት አይደል? እና ወደ ዘውዲቱ ስትሄዱ ምን ያህል ጊዜ ነበረ ስትሄዱ የሆነው? 21 ቀን እንግዲህ ከስድስት ጀምሮ ከአምስት አንድ ቀን ወደ 28 አካባቢ ነው ሄደ መሰለኝ ነው። ከዛ ሄዳችሁ ያው እንግዲህ ኬዙ ስለነበረ ምናልባት በነዛ ሁለት ወራቶች በማይሞላ ጊዜ ውስጥ ጀርባዋ ላይ ነበር አይደል እንደ ውሃ የቋጠረ ነገር የተገኘው። ስለዚህ እሱ ነገር ምን ሆነ? ምን ያረጋት ነበረ? ከእሱ ጋር በተገናኘ የነበራት ህመም ምንድን ነበር? እሱ እንግዲህ ውሃ አለው በየጧትና ማታ ይጸዳል። ፍሳሽ ነገር አለ ጀርባዋ። ራስሽ ነበር የምታጸጂው? ነርሶች ናቸው የሚያጸዱት። ይታሽጋል በፋሻ ጥንቃቄ ታደርጋለህ። በጀርባዋ ይተኙ ይፈነዳል ይባላል። ጧትና ማታ ይጸዳል። ኢንፌክሽኑ ከሰውነታቸው ሲወጣ ሰርጀሪ የተሰራችሁ እዛም ሆና የተወሰደ ነበረ። ምን ያህል ዶክተሮች ነበሩ ሰርጀሪ ሲሰራ? አረ ብዙ ናቸው፣ በጣም ብዙ ናቸው። የእሷን ክትትል የያዘውን ዶክተር ታውቂው ነበር? ይቀያየራሉ። አለ አውቀዋለሁ በአካል አሁን አለ እስካሁን አለ ካልተቀየረ እየተከታተላት የሰራት ግን የለም። በመልክ ነው እንጂ የማውቀው በስም አላውቀውም። ጠይቀሻቸው ታውቂያለሽ የልጅሽን እንደዚህ መሆን እና ምክንያቱ ምንድን ነው ብለሽ? ያው ምክንያቱ የነርቭ ነው ይለዋል። የፎሊክ አሲድ እጥረት፣ የጭንቅላት አንጎል ክፍተት ነው፣ ውሃ በመቋጠሩ ምክንያት እንደዚህ ሆነው ነው የሚሉ። ኦኬ፣ ምናልባት የህክምና ስህተት ተሰርቷል ልንል የምንችልበት መንገድ ምንድን ነው ብዬ? ህክምና ስህተት ተሰርቷል የምንልበት
تيسارو بتأمن تكدرش وجربوا محل لنا وهاو كقعد تربت إيريا بتأمن سفيه تنش ناتم تنوع وتسرعتو يهون بات جن مولو جربوني تكدرش مكنياتون تيجي شاتو استيقظ شو أسرارونو هي عندها ناس كستاتي كتم سنسارا يا ونرفين نكال أسرارونو من ما درك تلازين نرفسي نكاد ما هو يلاو شيء سوون لك فلو تنا برو يا بلاشال أوه كذا غرام كذا تلازدي كوسة تعدل لهم ويسو مالت ينبرو جربوا على ينبرون في الساش ويمهانا جري قاترون جري سون نستكاكل مارك نبر سون لما استكاكل سيلو نرفوا تنك تزي بنرفوا مكنيات من كذا كذا سندات تشيل بلاس في طالع يمتاعك تطالعوت على أنا نسو نجاروش هون. سلذي النسو نجاروش كان نسو جاراس التاوري من دون نبرة من الله شاتجو. من الله شاتجو ميونا ونا يتكسر هون نجارنا ميسردو. نيم من يم هنقم. كزاسي سرات. تبوسي جوا هو دوا راسو بتكك بزيكا يدل بزيكا زوال. أوكي هو دوام زوال. أو. ين هو لوت أيك. ين هو لوت أيك. ينجت كفل لكم ينجت كفل سهيد. دكتور يلم يقطعك أجرال أنا دكتور ما نقدر فلقة للقط لازم كيف لما يبارو متو أستيت تك أبيت أم تناقر كن دكتور يلم مالو يعني كان جت كيف لما توعيو تقرأ بس على كن لما ده تقرأ بس إذا لا بق أني هي نانشل مارو ده تقرأ كي ماستك على الجلو يلم دكتور يلم مارو دكتور كذا بحاله وديت يده. ألاك أني راسي جيبوس أي شالك. إذا جمر كسرات بحاله مالتنا. لسام أنت كتر بسام أنت نود هو دوا ما بات يجمر وس جاس هيجود راسو ناقينه. ماشي. راسو نس ناقينه جمدو صفة حالات. دس حاله عندي دكتور منو نو دس ميلو هي نكو هي لما نجيبون على الوقت. دس يالين ياله إنفكتشن على هون باتم. جربوا أتحسس بزولي جوش إنفكتشن هو نوع يقود دالو، يسوى إنفكتشن على هون بعد المالك. أنا شنت ماشية أنا من دون من مارا قلت لنا له، وتتسلم ما تعرفنا. نما يمكر على لوكو، سلو السوق وده أنت من كفل لكن فورم لا وتت عند التاجي عند التاجي جيم سوى نتو عندي الملس، النزارة مو بيان. كان ديم صوص تجزي، اللي كان نسوي ملس، اللي كان نسوي ملس. مجرشالي اللي بتوم يجيشي بزوينة توتاتو تشا انتن عززو دزين دزيان سيت عصو توتاتو تشا كجي تو فرالج سواغن النسون دالو تم عال نبقر كازا خودوا نيرو يابتا بتا من يابتا سيمتا دقام هيرو بتا تمال عالسكو سمال عالس عند هندا غينيو نشي كسو غارة جمسا تاورو ودك قام بزيكا زورونه يا تنش تنش دزينه يا ور على دوست برساتشو تفات سيور بتاعنا مش شفافين تفات إن دون بيدن بيأكل لما يعني لو شلوش هود على زور ليلو جت سارو ليش أو يسوق هذي جمر وسيجا با سكزي بزيكا جرب وبهودا أرجون وين برتوا دا تكدون يجابو تلاقي لما ندنو بك أم هي إنه بس يوتونه بس يجبتونه من بعد من دنا وميسة توت مجنيات من مك هي علوا نجرنا هون من مرجع عن كلهم دكتور يلا ميسة راح دكتور يلا هذا الناس من منا جرس لما عن كل ينجتك هي ينجت مك أنا جرس له هنا تقول بس أنا من لك شالو من البات قريتاشن ل من دنا ولا كمنا من دنا دايركتور أو زكاة بابيلا له على فيوش لما نجر المكرشين بیرون درس هایی رو کنم گن اینجا گا متوت ایک آن نبر یه لوچ گرمند نمونه نمان نشته ایک ایک نبر که زاکفل اشی نسنا گرچه سوام تنگرش تنش بد امت کوتاج من نیت کوتاج یه لوت نزاکا بیه لوت دکتر علافی نیست آه اند علافی من در مال کوتاه من در کوتاه من در نو یهونو یاسایی هات این هلو خودوان دزی هونو اسایی چلو که کاملت بد ام تچگرالیش انجت متى أول لبات أكون ديوت إيه نقول عيسى مني بتككل بس أنا صرت كده تلاقي أدركم القات هيدا تناكرش متواجو إن دس سوى دس تناكر متواجونا
እኛ ምንም ማድረግ አንችልም ኦሮዲ ዶክተሩ ተቀይሯል የለም ግን ጥቁር አንበሳ እንልክሻለን ማለት እንዴ ዶክተሩ ቢቀየርስ ተጠያቂ መሆን የለበትም ወይ ምንም ማድረግ አንችልም ማለት እንግዲህ ምንም ማድረግ አይቻልም ስተት እንደተሰራ አይደለም ስተት እንደሰራ ከታወቀ አንቺም እንዳልሽው ሌሎች ልጆች ላይ ይሄ ዋይነት ሰርጀሪ ሲሰራ እንደዚህ አይነት የሆድ ወደ ጀርባ መዞር መጥቶ ካላወቀ ተቆጣጣሪ ተብላ የመጣችውም ሴት ይሄንን ጉዳይ ካየች በኋላ ምን እርምጃ ወሰደች? ምንም አልወሰደችም ተናገረች መጡ ካንጀት ክፍል የተባሉ አይዩት ሁኔታውን አይዩ ሆዷን ሁሉ ነገር እኛ ምንም ማድረግ አንችልም ወደ ጥቁር አንበሳ እንልክሻለን ካቅማችን በላይ ነው ማለታቸው ወደ ጥቁር አንበሳ እንልክሻለን አሉ። ኦኬ እሺ ከዛ ጥቁር አንበሳ ሄድ ጥቁር አንበሳም ከዘውዲት የተሻሻለ ስቃይ ነው የነበረው በጣም የሚያስጠላው ስቃይ ነው ምን ማለት ነው ምን ሆነ እዛ ከባድ ነው እንደሄደች ህክምና አልተደረገላትም ለምን እንደሄድን ራሱ ረሱ በጣም ብዙ ሰው አለ እዛ ደግሞ እንደውም እንደገባን የኢንፌክሽን ያዛት ምን ሆነ የሆስፒታል ኢንፌክሽን ኦኬ ያሳት ከዛ ካሜራ መርሽ ስካን ትራሳውን ምናምን አሳየን ዶክተሩ ያሳያል ችግር እንዳለ የአንጀት ጥበት የአንጀት መዞር ዶቃ መዞር እንዳለ ግን እኛ ይሄንን አንሰራም ከስቃይ ወደ ስቃይ ልጅታ ምንም ነገር አንነካም ብለው ተመልሰው ላኩኝ ወደ እነሱ ተደዋወሉ እርስ በርሳቸው ድጋሚ ወደ ዘውዲቱ ወደ ጥቁር አንበሳ ተልከሽ ጥቁር አንበሳ እናሰቃያትም ደግሞ ብለው ከዛ ወደ ዘውዲቱ ከዛ አጠቡላት አንጀቷን ያው ትንሽ ቀነላላት ወደ በጣም ይወጥር ነበር በጣም ካካ ማለት ስለማትችል ማለት ነው እሺ ሲያጥሙ ራሱ ጥንቃቄ የለም ያሳዝናል በጣም እሺ ከዛ ተመለሱ ከዛ በኋላ ምን ሆነ ከዛ ህጂ ድንገተኛ ላይ ተናገርኳቸው ድንገተኛ ክፍል ለምንድን ነው ተመላለሱ ልጅቷ የምታከም መብት አላት እዚህ ሆስፒታል ለምንድን ነው የምታመላለሱ? ሁለተኛ ከዚህ ዛሬ ፈር መሄድ አልፈልግም አልኳት። እዛኛ እዚህ እኮ ምን ማድረግ ስለማንችል ነው አሁን ለጊዜው ምንም የሚያሰጋ እንትን ምን ነገር ስለሌላት ይሄን ምርመራ አስመርምረሽ አምጪ ብላ ቪጅላተች። ወነ ካሜራ አለ በካሜራ የሚታይ ነገር አንጀቷ ውስጥ ምን እንዳለ ምን ውስጥ ሁኔታውን ሁሉ የሚያሳይ ምርመራ አምጫለች የግል ነው ቪዥን በጣም ደው አሳይሻል አላሳይኩት ታሳቱን ነበርኝ ምክንያቱም ሁለት አመት እስከሚሆን አንድስ በቃ በየሆስፒታል ነው እና ምርን ጨርሻለሁ ምንም ማድረግ አልችል ውድ ነው ምርመራ የነበረው በሰዓት ደ 5500 ብር ክፍያ አለች ያችን ለምርመራ ከዛ እሱም እሱ እስከ 3 ሰዓት ሰርቻል ይሄንንም አሰርተሽ እንደገና ሌላ ምርመራ አለ አንጀቷ ላይ የሆነ ነገር ተወስዶ እንደገና አንጀቷ በሰንሰራት እንድትል ሰርጀሪ ልትሰራን ትችላለች አለች። ኦኬ አሁን አሁን ምን ላይ ነው ያለችው ታዲያ አሁን ምንድነው ያረክሻለሽ እሷን በተመለከተ ምንም በቃ የትም አልሄድም ተስፋ ቆርጬ ምንም የትም አልሄድም ግን አሁን ያው ትቸገራለች በጣም ካለማለት በተለይ አሁን መጸዳዳት ችግር አለባት እኮ ምንድነው መታረቂላት ያለሽ ይሄ ካቲተር ጉዳይ እንዳለ ነግረሽኛል ምንድነው መታረቂላት ያለሽ ምን ይችላል ያለማ ያቅመኝ እኮ ያቅመሽ ማለት ምን ማለት ነው የበለጠ በደም ጉዳዩ እንዲገባን ራሷን ይችላል መጸዳዳት አትችልም በደረሰባት ጉዳት ምክንያት ማለት ነውና ስለዚህ እንግዲህ ያው ምግብ ከተመገበች ከጠጣች ከበላች እንግዲህ የምትመገባቸው ምግቦች በጣም የተወሰኑ ናቸው አይደል ማኘክም አትችልም ስለዚህ ፈሳሽ ነገሮች አይደል ወይ በጣም የላመ ነገር ነው የምትጠቀመው አይደል ለምግብነት ከዛ ሲወጣም ያስቸግራታል በጣም ስለዚህ እሱን ለማድረግ የምትጠቀሚው ካቲተር ነው ሽንቷን ለማሽን ሽንቷን ማለት ነው አዎ ካካውን ደግሞ ያው ትንሽ ትንሽ አሁንም ነው የምትደረገው ሁሉንም አንድ አታውጣ ትንሽ ትንሽ ትላለች በየደቀው አይተን ያው እንዲለስለስ የሚያደርግ ምግቦችን ነው መመገባት እንደ ጎም ቆስጣ ይቀቀል እንደ ተልባ እንዲ ሲሆን ያው ስለማታመጣው በራሱ ጊዜ ይወጣል መጽሔት ሰጥተውናል መጽሔቱ ላይ ምን ይላል መሰለህ እንደነዚህ ልጆች አስፈላጊ ሆነ ህክምና ኢቭን ወጫቸውን ሁሉ ያ ሆስፒታል የሚክስ ሆስፒታል ሸፍኑ እንደሚያሳከም እንዴ አይነት ነገር ውስጥ ላሉ ህፃናት ማለት ነው ሄጄ ጠየቀኳቸው
ورينا تغوار الى يال على الدكتور من اللي هوسبيتال نو نزالش زوجته زوجته هوسبيتال ماشي كذا يزين درجه مسراك سيت بيقولوا ويطيقوا كغناچون عايزواچو ان انت لا يبتر لما تفطروا كلهم لاي نو بلا مزيتوا اللهون لو يجي يطيقات بوتا يلني مال بيانس هاي يا يا مزيتوا لا يمتيو ليلا ماشي دنجل ملسك ليلا ماشي لندزي نلش من مارك نتشلو አንጀታቸውን ራሱ ከሶስ ቀን አይለፍ ይታጠብላሉ ካካ ስለማይሉ ከሶስ ቀን ካለፈን ቢበዛ ሶስቱ ማማ ግን ሁለት አመት ሆነ ታጠባታቅ እዛ ያያለሁኝ በመከራ ሁለተኛ ታልጋ ይዘን ይያለ ሁለት ጊዜ አሳጥብላታለሁ ለዛውም በስንት ተጨቃጭቂ ስለዚህ ባለቤትሽ ካንጅ ጋር አላሁ ይሄ እሺ እንዴት ነው የምትኖር ያለሽው ማለት ልጅሽ አንቺ በጣም ብዙ ድጋፍ ያስፈልጋታል እንግዲህ ሙሉ ትኩረትሽን እሷ ላይ ማድረግ አለብሽ ተንቀሳቅሶ መስራት ሌሎች ሌሎች ነገር ማድረግ በጣም ከባድ ነው እንዴት ነው እየኖርሽ ያለሽው ምኖሩ እግዚአብሔር ይመስገን እግዚአብሔር ያኖራል እሱ እንዳለው ነው የ አስተማሪዎች የነበሩ ሊደሮች በጣም ሎንጌል ያግዙኛል በቻልኩታ በቻልታቅ ከዛውጭ እንግዲህ አሁን በቅርብ ሀያት ሎንጌል ጠይቂያቸዋለሁ ከቻላችሁስ ያግዙኝ አንድ ሁለት ወር ቆይቻለሁ ለልጅ ለወተት ብሎ 2000 ብር በየወሩ እንግዲህ እግዚአብሔር እስከፈቀደ ተጓናጭ እናረጋግልሻለን ብሎ ነው ስከዛሬው ጎደኞች ይስጥ የቤት ክራይ ማለብሽ የቤት ክራይ አለ እስ ማማ ደሞ የተገኘችውን አትመገብ ተጠንቀቀ ሁሉ ነገር ይሄን እግዚአብሔር ይመስገን ስካውን አለ የልጅሽ ስሟ ጽናት ነው አይደል ጽናት ጽናት ጥሩ ስም ነው ምናልባት ያወጣሽበት ምክንያት መጀመሪያም ስትወልድ ነው ያወጣሽው ወይስ እንደው ከዛ በኋላ ሂደቱ የሰጠሽ ነው? ከሂደቱ በኋላ ነው ያወጣው። ከሂደቱ በኋላ ካለፈችው ምክንያቱም በጣም ተስፋ ተቆርጦ ነበር። በጣም ማለት ነው። በሰዓቱ የነበረው ስሜት ከባድ። አሁን እንደ አሁን ስላለፈ አላለቅስም ላልቅሽ ያልቅሽ ሁሉ በቅቶኛል በሰዓቱ በጣም ጋንዲም ሆነ ዘውዲቱም ያሳለፈችው ነገር የሚሉን ነገር እንድታለቅስ ነው የሚያደርገው። የሚደርስባቸውን ነገር የሚያሳልፉት ነገር ሲነግሩ በጣም ታዝናለ ታለቅሳለ በጣም እና አለፈች እግዚአብሔር ይመስገን እግዚአብሔር በጣም ታድጓት ከብዙ ውጆች አስመለጣት አለፈች ተመስገን ስለዚህ ጽናት ተባለች ጽናት እናትነት ትልቅ አላፊነት ነው እንዴት ነው የምትገልጪው አንቺ እናትነት ከባድ ነው እግዚአብሔር ይሰጥ ስጦታ ነው እናትነት ያው እናትሙን ደስ ይላል ግን ኖርማል ልጅ ማሳደግና እንደ አይነ ልጅ ማሳደግ ደግሞ እናት በእናት ልጅነት አለ በጣም ትግስተኛ ያለብ በጣም ጽኑ ትግስት ይጠይቃል በጣም እኔ ትግስተኛ አልነበርኩም እድሜ ለሷ በብዙ ሆስፒታሎች ብቻዬን ነው ያሳለፍኩት በጣም ምንሊክም ገብተን ነበር የካቲትም ብዙ በሷ ምክንያትና ከባድ ነው የምናሳልፈው ነገር እዚህ ብቻዬን መድኃኒትም ስገዛ አስተኝቻት ለማላቀው ሰው ጥንቲ ሁሉንም ነገር ምናልባት ከዚህ በኋላ እንደው ህክምና ቢደረግላት ወይም ደግሞ የሆነ ብር ባገኝ ይሄን አይነት ህክምና አረግላት አለው ተብለሽ ተስፋ የተሰጠሽ ነገር አለ? አንድ ቦታ ሄጀ ወደ 6 ኪሎ ኪሩሚል ሆስፒታል ሄጀ ነበር ነው? አዎ። እግሯ እጭኝ አግሯ ጥፍ ብላልች እዚህ ጋር ነው ያው ስለማትረግጣት ነው? አዎ። ጫማ ይደረጋል ብለው ይሄድኩኝ ከዛ እሷ ነርሷ ስትነግረኝ አሁን እሷ እድሜዋ በጣም ትንሽ ነው ግሯም ትንሽ ነው ገና ነው ለእሷ የሚሆን ጫማ የለም ግን አንቺ ከቻልሽ አለችኝ በግልሽ ፊዚዮቴራፒ
ፊዚዮቴራፒ ብታገኝ ነርቫም ይነቃቃል የተሻለ ትቀመጥም ትችላለች ቆማ መሄዱን ተስፋ አታርጊ ግን ፊዚዮቴራፒ ብታገኛለች ፊዚዮቴራፒ ብታገኝ የበለጠ ይሻሻል ነገር አለ ይሻሻላለች አዎ እድገትም ታሳያለች ታድጋለች እግሯም ስለማትንቀሳቀሰው ራሱ አይደርቅም ማለት ነው ራሴ ነው ቤት ውስጥ ማሰራት እንጂ አግኝቼ ነበር ፊዚዮቴራፒ ግን በወራንድ ያረኩት በወራንድ በጣም ጥሩ ሆስፒታል ጥሩ ድርጅት ነው ወደ ሳልተምረት ይቺሻር ኢትዮጵያ ሚል ፊዚዮቴራፒ አግኝቼው ግን ዶክተሮቹ አልጽፍም ብለውኝ በመከራ ነው የጻፉት እሺ ገራሷ ዶክተሮች ምን ያረጋል ለምን ተስፋት ቆርጥ ማለት በጣም የተጣለሁበት ሆስፒታል ከዛ በኋላ ይጃላቀ ለምን ተስፋት ቆርጥ ማለት ለምን ደ ተስፋም ቆርጥ አልኩት ያንቺ ልጅ እኮ በድንዋ አትሄድም ማለት እሱን እግዚአብሔር ያቃል አንተ ነ ያገባው ማለት እሱ እነትሽን ፈጣሪ ያቃለው ግን በህክምና ደረጃ ግን ምንም ተስፋ የለውም ስለዚህ ለሞተ ነገር አልጽፍም አለኝ የምንነቀቃ ነርቭ ሲሆን አዎ ግን እሱ አውሮድ ምን ማድረግ አይቻለም አይ እኔ እንደናንተ እጅን ቁጣጥፍ ያልቀመጥም አረጅም ሰዓት እንጨቃጨቅ ሌላ ሐኪመቱ ገላል በቀጣፈላታል ምንድነው የጻፈው ኬዟን መጻፍ አለበት እዛ ያ ሆስፒታል እንዲቀበለኝ አዎ ሁኔታዋ ያ እያንዳንዷ ነገር እንደ ሪፈራል አይነት ማለት ነው ተጽፎ ያንን ካላንዳ ይቀበሉ ተጻፈልሽ ከዛ ተጻፈልኝ ተቀበሉ በጣም ትሁት ናቸው ኦኬ ከዛስ ምን ሆነ ጉዳዩ አሁን ተቀበ በሶስት ወር ጠብቅ ያሉኝ በሶስተኛው ወር ሄድኩኝ ደረሰኝ ያው በጣም ያሰሯታል ይለኛል አሰራራቸው ራሱ ምን ታለ ግሯን አንተ ሰውነቷ በሙሉ ሳይቀር ፊዚዮቴራፒ ያለ እያንዳንዷ ነገር እና ጥሩ በጣም ጥሩ ማዕከል ወረፋ ስለበዛ ብቻ አንድ ወር አረፍ ቀኑን ቢያቃል በወር አንድ ጊዜ ደግሞ የሚፈለገውን አይነት ውጤት አይገኝበትም ምናልባት ጉዳዩ ቶሎ ቢደረግ የበለጠ ለውጥ ሊያመጣ ይችላል እሱን ለማድረግ ደግሞ የግል ህክምና ላይ ነው መከሄድ ያለበት ቢሆን ብለኛልሽ በቃ በቻልሽ ዋቅ ፊዚዮቴራፒ እና ስፖርት ለማድረግ ብታገኝ ለውጥ ታመጣለች እንጂ አሁን እኛ ላይ እንሰራ ያጥንት ችግር ያለበት እንጂ በሷ ዙሪያ አይሰራም ማለት ነው። መልካም እንግዲህ ጽናትን ጽናትሽንም በእውነት በጣም ነው እናደንቀው አይዞሽ በርቺ እግዚአብሔር ካንቺ ጋር ይሁን እንግዲህ ክብራን ተመልካቾቻችን የታችንን ጌጤን ጉዳይ ሰምተናል ምናልባት በተለያየ መንገድ በህክምናውም እንዲሁም ደግሞ በሚችሉት መጠን ያላችሁን ነገር እንድትደግፏት እናስባለን ስክሪኑ ላይ የሷን ባንክ አካውንት እናስቀምጣላችኋለን በህክምናም በሐሳብም ልትረዷት ትችላላችሁ ነገር ግን አሁንም ደግሜ ማለት የምፈልገው ኃላፊነት የማይሰማቸው ክላስ ደግሞ አንድ ሰው ያጠፋውን ደግሞ ለመሸፋፈን ቅድም ስትለን እንደነበረ በተለያየ በቡድን ሆነው የሚያስበው የተለያየ ቦታ ላይ ሰዎች እንዳሉ ቅድም ስታነሳልን ነበር እንግዲህ ይሄ የኛው ገመና ነው አሁንም ቢሆን ስህተቶችን መሸፋፈን መፍትሄ አያመጣም በተለያየ መንገድ ሰዎች ብዙ ጊዜ ሰምተን እናውቃለን በህክምና ስህተት ሊስተካከል ሊቃና የሚችል ነገር ብዙ ነገር ተበላሽቶ እናውቃለን ስለዚህ ስነ ምግባርም የሞያ ኃላፊነትም የጎደላቸውን ሰዎች ግን የማጋለጥና ለህግ እንዲቀርቡ የማረግ ኃላፊነት እንዳለብን እናስባለን ለዛሬው በዚህ እናብቃ ሌሎቻችሁም ሐሳብ ካላችሁ መጣችሁ አካፍሉን የተባበረ ጩኸታችን መፍትሄ እንዲያመጣ እናስባለንና የእህታችንን ጌጤን ጉዳይ በሚችሉት ሰፖርት እንድታረጓት ለመጠየቅ እንወዳለን አብራችሁን ስለነበራችሁ ከልብ ነው እናመሰግነው በሌላ ፕሮግራም እንገናኛለን እስከዛው ሰላም